ስልክ ቁጥሮቻችንን ወይም ኮንታክቶቻችንን ፎን ስቶሬጅ ላይ ከሆነ ሴቭ የምናደርገው ሌላ ስልክ በምንጠቀም ሰዓት እነዛን ስልክ ቁጥሮች አዲሱ ስልክ ላይ ማግኘት አንችልም። ሲም ካርድ ላይ ከሆነ ሴቭ የምናደርገው ደግሞ ስልካችን ቢጠፋብን አዲስ ሲም ካርድ ስለሆነ የምንወጣው ሁሉንም ኮንታክቶቻችንን ልናጣቸው እንችላለን። ጤና ይስጥልን አንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘንላችሁ እንቀርባለን። ከዚህ በፊት በነበሩ ቪዲዮዎች የኢሜል አካውንትን እንዴት መክፈት እንደምንችል፣ ፓስወርዳችንን ቢጠፋብን ደግሞ እንዴት መልሰን ማግኘት እንደምንችል አይተናል። በዚህ ቪዲዮ ደግሞ ኢሜል አካውንትን በምንጠቀም ሰዓት ከምናገኛቸው ጥቅሞች መካከል አንዱ የሆነውን ስልካችን ቢጠፋብን ወይም ደግሞ ሌላ ተጨማሪ ስልክ መጠቀም በምንፈልግ ሰዓት በፊት የነበረን ስልካችን ላይ የነበሩትን ኮንታክቶች እንዳለ አዲሱ ስልክ ላይ እንዴት መልሰን ማግኘት እንደምንችል እናያለን። ይህንን መንገድ የምትጠቀሙ ከሆነ አንድ ጊዜ ሴቭ ያደረጋችሁትን ኮንታክት መቼም ቢሆን መልሳችሁ አታጡትም። ስለዚህ በጣም አሪፍ መንገድ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህንን መንገድ ለመጠቀም በመጀመሪያ የኢሜል አካውንት ያስፈልገናል። የኢሜል አካውንታችን ላይ እንገባለን። እዚህ ጋር ወደ ኢሜል አካውንታችን እንግባ። ሎጊን ለማድረግ ኢሜላችንን እንጽፍና ፓስወርዳችንን እንጽፋለን። በዚህ መልኩ በኮምፒውተር ሎጊን ማድረግ እንችላለን። በስልካችንም ደግሞ ለመጠቀም ወደ ጂሜል እንሄድና ጂሜልን ከፍተን ጂሜልን አንድ ጊዜ ክሊክ እናደርጋለን። ክሊክ ካደረገን በኋላ እዚህ በግራ በኩል ያሉትን 3 ሰረዞች አንድ ጊዜ ክሊክ እናደርጋለን። እነሱን ክሊክ አድርገን ወደ ታች እንወርድና መጨረሻ ላይ ኮንታክት የምትለው ኦፕሽን አለች፣ እሷን ክሊክ እናደርጋለን። እዚህ ኮንታክት ላይ እንደምታዩት ሁሉንም ኮንታክቶችን እዚህ ኢሜል ላይ ሴቭ አድርጌያለሁ። በኮምፒውተር ደግሞ በምንጠቀም ሰዓት እዚህ ጋር ያሉትን የሆኑ 9 ነጠብጣቦች አሉ። ጉግል አፕስ የምትለውን ኦፕሽን አንድ ጊዜ ክሊክ እናደርጋለን። እሷን ክሊክ ካደረግን በኋላ ኮንታክት የምትለውን ኦፕሽን እዚህ ጋር እናገኛታለን። እሷን አንድ ጊዜ ክሊክ እናደርጋለን ማለት ነው። አሁን እዚህኛው ኢሜል ላይ ምንም አይነት ኮንታክት አላስገባውበትም። ለእናንተ ለማሳየት እዚህ ኢሜል ላይ እንዴት ኮንታክቶችን እንደምናስገባ እናያለን። ከዛ በኋላ ደግሞ መልሰን እንዴት እንደምንጠቀም እናያለን ማለት ነው። ወደ ኢሜላችን ኮንታክቶቻችንን ለመገልበጥ በቅድሚያ የስልካችን ኮንታክት ላይ እንሄዳለን። ኮንታክት ላይ እንሄድና አንድ ጊዜ ክሊክ እናደርጋለን። ኮንታክት ላይ ከገባን በኋላ በዚህ መልኩ ወደ ኮንታክት እንገባና እዚህ በግራ በኩል የኔ ስልክ ላይ በግራ በኩል ነው 3 ነጥቦች ያሉት። እንደየስልካችን ሞዴል ሊለያይ ይችላል። ኦፕሽንን እንፈልጋታለን። እኔ ጋር ያሉት 3 ነጥቦች እዚህ በግራ በኩል ከታች ናቸው። እሱን አንድ ጊዜ ክሊክ እናደርጋለን። እሱን አንድ ጊዜ ክሊክ ካደረግን በኋላ እዚህ ጋር እንደምታየው ኢምፖርት ኤክስፖርት የሚለው ኦፕሽን አለ። እሱን አንድ ጊዜ እንነካለን። ኢምፖርት ኤክስፖርትን ከነካን በኋላ በመጀመሪያ ኮንታክቱን ከየት ነው ኤክስፖርት የምናደርገው የሚለውን እንመርጣለን። አሁን ከሲሟን ወደ ኢሜል ነው ኤክስፖርት ማድረግ የምፈልገው። ሲሟንን ሄጄ አንድ ጊዜ ክሊክ አደርግና ኔክስት ላለው። አሁን ደግሞ የምንመርጠው ኢምፖርት የምናደርግበትን የኢሜል አካውንት ነው። ከነዚህ ከተዘረዘሩት ውስጥ ኮንታክቶቹን መላክ የሚፈልግበት ኢሜል አካውንት እዚህ ጋር ጥላውን ፈይሳ የሚለውን ኢሜል ላይ ነው። እሱን ሄጄ አንድ ጊዜ ክሊክ አደርግና ኔክስት ላለው። አሁንም ከዛ ኔክስት ካልኩኝ በኋላ እዚህ ጋር ኮንታክቶቹ መርጬ የተወሰኑትን ብቻ ወደ ኢሜሉ መላክ እችላለሁ። አሁን ግን እንደ ባካፕ ስለሆነ መጠቀም የምፈልገው ሁሉንም ኮንታክቶች ወደዚህ ኢሜል እንዲልክልኝ ነው የምፈልገው። ከላይ ያለችውን የመጀመሪያውን 4 ማዕዘን አንድ ጊዜ ክሊክ አደረጋት ሁሉንም ማርክ ያደርግልኛል። በዚህ መልኩ ሁሉንም ማርክ አደረግኩኝ በኋላ ራይት የምትለውን አንድ ጊዜ ክሊክ አደርጋለሁ። 219 ኮንታክቶች ወደ ኢሜሉ ተልከዋል ይለኛል። መግባታቸውን እስኪ እዚህ ጋር አያለው። ወደ ኮምፒውተር ልሂድና ይሄንን ነገር ሪሎድ ላድርገው። ሪሎድ ሳደርገው ይሄው እንደምታዩት በዚህ መልኩ ኮንታክቶች እንዳለ ወደዚህ ኢሜል ገብተውልኛል ማለት ነው። ስልኬ ከዚህ በኋላ ቢጠፋ አያሳስበኝም። ወይም ደግሞ ሌላ አዲስ ስልክ መጠቀም ብፈልግ ሌላ ተጨማሪ ስልክ የነዚህ ኮንታክቶች መልሰን ለማግኘት የሚጠበቅብን ምንድነው? በኢሜላችን ሎጊን ማድረግ ብቻ ነው። በኢሜላችን ልክ ሎጊን እንዳደረግን ወደ ኮንታክቶቹ ጋር እንሄድና እዚህ ጋር ኮንታክቱ ላይ ሄደን ምንድነው የምናደርገው? እዚህ ጋር አሁንም 3 ነጥብ ዋነካና ኮንታክትስ ቱ ዲስፕሌይ የምትለውን አንድ ጊዜ ክሊክ እናደርጋለን። እዚህ ኮንታክት ቱ ዲስፕሌይ የሚለውን አንድ ጊዜ ከነካም በኋላ እዚህ ጋር ኬት ዲስፕሌይ እንደሚያደርግ ሁሉንም ኢሜሎች እንደገና ቴሌግራም አካውንቶች ሜሴንጀር ምናምን ኮንታክት የያዙትን አካውንቶች እንዳለ እዚህ ጋር ይዘረዝርናል። ከነዛ ውስጥ
መምረጥ ነው አንድ ብቻው ለምሳሌ ከሲሟን ብቻ ከሆነ ማየት የምፈልገው ሲሟን ብቻ እንደዚህ መንካት ይችላል እዚህ ጋር ሲሟ ላይ ሴቭ የተደረጉ ኮንታክቶች ብቻ ይመጡልኛል ከዛ ውጪ ደግሞ ከሲምም ከኢሜልም ከሁሉም ማየት ከፈለኩኝ እዚህ ጋር ከስተማይዝ የምትል መጨረሻ ላይ አለች እሷን ከስተማይዝ የምትለውን አንድ ጊዜ ክሊክ አደርግና እመርጣለሁ ማለት ነው ሲሟን እንዲታይ ከፈለኩኝ ሲሟን ነክቼ ኦል ኮንታክት የሚለው እንዳለ ነው አሁን እዚህ ጋር ቱጥላውን ፌስ አሁን እዚህ ጋር ኤክስፖርት ያደረኳቸው ኮንታክቶች ከፈለኩኝ እዚህ ጋር ቱጥላውን የሚለውን ነካና እዚህ ጋር ሁሉንም ቲክ ማድረግ ነው ኮወርከር ኦል አዘር ኮንታክት እነዚህን ቲክ አደርጋለሁ ከዛ ውጪ ደግሞ ሌላ ኢሜል ካለኝ ልክ እንደዛው ኢሜል ካለኝ እነዚህንም ቲክ ያደረኩኝ ሁሉንም ቲክ ካደረኩኝ በኋላ የምፈልጋቸውን ኮንታክቶች ያሉበትን ቦታዎች አንድ ጊዜ ራይት አደርጋለሁ ከዛ ከስተም በሆነ ኮንታክት ዲስፕሌይ ያመጣልኛል ማለት ነው እዚህ ጋር እንደምናየው አንዱ ስልክ 1 2 3 4 5 ወደ 6 ጊዜ አንዱ ስልክ ተደጋግሞ ነው ያለው ይሄ የሚሆነበት ምክንያት ሁለቱም ኢሜል ላይ ይሄ ስልክ ሴቭ ተደርጓል ከዛ በተጨማሪ ፎን ላይ ሲም ላይም ደግሞ ተደጋግሞ ሴቭ ተደርጎ ሊሆን ይችላልና እነዛ ሁሉንም አንድ ጊዜ ቲክ ስላደረኳቸው ለዛ ነው ሁሉም አንድ ጊዜ የመጡት እዚህ ጋር ግን አሁን ለምሳሌ ኢሜሉን ብቻ ባደረገው ግን ይሄ ስልክ አይደገምም በዚህ መልኩ ኮንታክቶቻችንን ሁሉም ዲቫይሶቻችን ላይ እንዲሁም አዳዲስ ዲቫይሶቻችን ላይ ኮንታክቶቻችንን ማግኘት እንችላለን በዚህ መልኩ አንድ ጊዜ ኮንታክቱን ሴቭ ካደረግነው ኢሜሉን እስካላጣነው ድረስ እነዚህን ኮንታክቶች አናጣቸው ማለት ነው ስለዚህ በጣም ጠቃሚ መንገድ ነው ከዛ በተጨማሪ በስልካችን ደግሞ በመንጠቀም ሰዓት ጂሜል ጋር እንሄዳለን ጂሜል ጋር ከሄድን በኋላ በዚህ በግራ በኩል ያለውን 3 ነጥብ ነው ነካልን የተባልነው እሱን 3 ነጥብ ነካና ታች ወርደን ኮንታክት የሚለውን ነካለን ኮንታክት የሚለው አፕሊኬሽን ካልጫነው እንደ አዲስ ኢንስቶል እንድናደርግ ይጠይቀናል ኢንስቶል እናደርጋለን ከጉግል ፕሌይ ላይ ማለት ነው እኔ እዚህ ጋር አንድ ጊዜ ስለጫንኩት በቀጥታ መጥቶልኛል አሁን ለአንድ ጊዜ ወደ ኢሜላችን ኮንታክቶቹን ልከናል ግን ከዚህ በኋላ በየጊዜው ይሄንን መንገድ ደጋግመን መጠቀም የለብንም አንድ ጊዜ ሲንክ ካደረግነው አንድ ጊዜ ወደ ኢሜላችን ሴንድ ካልነው ከዚህ በኋላ ያሉት ኮንታክቶች አዳዲስ ኮንታክቶች ደግሞ ስልኩ በራሱ ሲንክ እንዲያደርግ ማድረግ አለብን ምክንያቱም ሁሉ ጊዜ ላናስታውስ እንችላለን ይሄንን ነገር ራሱ ስልኩ በራሱ ሲንክ እንዲያደርግ በግራ በኩል ያለችውን 3 ነጥብ አንድ ጊዜ ክሊክ እናደርጋለን እሷን ክሊክ ካደረግን በኋላ ሴቲንግ የምትል ኦፕሽን እዚህ ጋር ከታች አለች እሷን ሴቲንግ አንድ ጊዜ ክሊክ እናደርጋለን እሷን ሴቲንግ ክሊክ ካደረግን በኋላ መጀመሪያ ላይ ጉግል ኮንታክት ሲንክ ሴቲንግ የምትል ኦፕሽን ከላይ አለች እሷን አንድ ጊዜ እንነካታለን ከዛ ይሄንን ሲንክ እንድናደርግ የምንጠቀመውን አካውንት ያስመርጠናል ከተዘረዘሩት አካውንቶች ውስጥ የኔ አንድምታ ቱቶሪያልስ የሚለው ሜን አካውንት ስለሆነ እሱን እመርጣለሁ እሱን ከመረጥኩኝ በኋላ አውቶ ሲንክ ዲቫይስ ኮንታክት የሚል ኦፕሽን እዚች ጋር አለች አውቶ ሲንክ ዲቫይስ ኮንታክት የምትለውን ማኔጅ ከሷ ስር ማኔጅ ሴቲንግ የምትለውን አንድ ጊዜ ነካለው አውቶማቲካሊ ባክአፕ ኤንድ ሲንክ ዲቫይስ ኮንታክት የምትለው አሁን ኦፍ ተደርጋ ነው ያለችው እሷን ኦን አደርጋታለሁ ማለት ነው እሷን ኦን አደርግና አሁንም ኢሜል አካውንቴን እመርጣለሁ እዚህ ኢሜል ላይ አሁን ከዚህ በኋላ ኮንታክቶቼ አውቶማቲካሊ በየጊዜው ሲንክ ይደረጋሉ ማለት ነው በዚህ መልኩ ይሄንን መንገድ ከተጠቀሙኝ ከዚህ በኋላ ደግሜ ኮንታክቱን ኤክስፖርት ማድረግ አይጠበቅብኝም ስልኩ ራሱ ኢንተርኔት ኮኔክሽን በሚያገኝ ሰዓት ኮንታክቶችን ወደ ኢሜል ይልክልኛል ማለት ነው ስለዚህ በጣም አሪፍ መንገድ ነው ተጠቀሙበት ይሄን መንገድ ከተጠቀማችሁ ኮንታክታችሁን ድጋሚ አታጡም ይሄን ቪዲዮ ከወደዳችሁት ላይ አስተያየትና ጥያቄ ካላችሁ ደግሞ ኮሜንት ቦክስ ላይ ጻፉልን ለቻናሉ አዲስ የሆናችሁ ልክ እንደዚህ አይነት ሌሎች ጠቃሚ ቪዲዮዎችን በመለቅ ሰዓት እንዲደርሳችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ኮዲውን ጋብዛለን ስለተከታተላችሁ እናመሰግናለን ሰላም ቆዩልን